سلام دكتور سيد ابوالالو كانت بلا حكيم نا اشي من شكر على فيديا تونسيل تنش بتدغغامي يمطالنا اسو لمتايت فلكيني متاوت انديت نو ميارغش استي نغري ياو سيجمرني مجمره غورورو مبلات جورو منام ماساكك نغري نوروال تكسات ينورنيال بساعاتو اشي كذا ياو مدهنيتوچ وسدالو بسوم جن بزو لوط اياياو ادنام تولو تولو نو يمطاتو تملسو اندنا يامشال بزو غزي بمن يحل غزي يملالس بشال وينم باند امت وست بمن يحل من يحل غزي تتممالش دي وقت امت وست ود 4 5 غزي يمطال اندز امي نورو كجمرش سنت غزي هونال اتقالاي وي ليش هون يعني جمرين كبفتم جمرو وهي كان جنات جمرو نو እዛ ጋር እንደ አረፍ በይና አይሻለው እስቲ እዚህ ጋር እንግዲህ የምታዩ የቀኝ ቶንሲልሽ ነው በዚህ በኩል ያለው በግራ በኩል ያለው ቶንሲል ነው መሃል ላይ ያለችው እንጥል ነው ብዙ ጊዜ በተለምዶ እቺ እንጥሏ ናት በባህል መልኩ በባህላዊ መልኩ የምትቆረጠው ግን ዋናው ኢንፌክሽን የሚይዘው ቦታ ይሄ በቀኝና በግራ በኩል የምታያቸው ቶንሲሎቹ ናቸው ሰላም እንዴት ዋላችሁ ዶክተር ሰላም ሰላም እንዴት ነሽ እንኳን ደህና መጣሽ እንኳን ደህና ቆያችሁ እሺ ሰላም ነው ዛሬ ቶንሲል ህመም ከምን ይመጣል የህክምና ሂደቱ ምን ይመስላል ምናደርጋቸው ጥንቃቄዎች መድኃኒቶች ከዛ ለፍ ሲል ደግሞ እስከ ቀዶ ጥገና ድረስ የሚያስኬዱን ጉዳዮች ምን ይመስላሉ በስነ ጤናው ሰዓታችን ዛሬ ተሳስሳለን እዚህ ተገኝቻለሁ ካንገት በላይ ስፔሻሊስት ሐኪምና ታካሚ አሉ እስከ መጨረሻው ድረስ እስከ ቀዶ ጥገና ድረስ ያለውን ሂደት አብረን እንከታተላለን በድጋሚ መልካም ጊዜ ሆነላችሁ እሺ ዶክተር ለመጀመሪያ ህል ቶንሲል ምንድነው ከምንድነው የሚመጣው በሚለው እስቲ እንጀምር ቶንሲል ያው በተፈጥሮ ያው ስንወለድ ሁላችንም ላይ ያለ የሰውነታችን አካል ነው ነገር ግን በተለያዩ ምክንያቶች በኢንፌክሽን ሊሆን ይችላል በአለርጂ ምክንያት ሊሆን ይችላል የአየር መቀያየር እንደዚህ በሚኖርበት ጊዜ የተለያዩ የአካባቢያችን ላይ ያሉ አየሩን ጨምሮ ለውጦች በሚኖርበት ጊዜ በተለያዩ ምክንያቶች ቶንሲል ይቆጣል እነዚህ ነገሮች ናቸው ብዙ ጊዜ እንዳጠቃላይ ቶንሲል ብለን ምንጠል በተለምዶ ያው ቶንሲል ብሎ ሰው የሚጠራው ማለት ነው ቤቲንግ አድሚዎች ላይ ከሰታል ቤቲንግ አድሚ ላይ ስቶሉ ብንደርስበት ነው በቀጣይ ለልብ ህመም ለሌሎች ህመሞች ተጓዳኝ ያደርጋል የሚል ነገር ሰምቻለሁ የኩላሊት ችግር ሊያመጣ ይችላል የልብ በተለይ የልብ በሮች ላይ ቁቁስለት ሊፈጥር ይችላል ጠባሳ ሊፈጥር ይችላል አብዛኞቹ ኢትዮጵያ ውስጥ እና እነዚህ ታዳጊ አገሮች ላይ የሚታዩት የልብ ህመም ችግሮች አብዛኛው ከቶንሲል ህክምና ጋር የተያያዘ ነው ሌሎች በተፈጥሮም በምንም ይመጡ እንዳሉ ሆኖ ግን በተለይ እነዚህ አኳየርድ የምንላቸው ወይንም ከጊዜ በኋላ የሚመጡ የልብ ህመሞች ብዙዎቹ ከቶንሲል ህመም ጋር የተያያዙ ናቸው ሊዲያ ከዚህ በፊት ብዙ ክትትሎች ነበሯት እና በስተመጨረሻ ላይ ያው ኦፕሬሽን እንዲሰራላት ከሷ ጋር ተስማምተናል ለሷ ለኦፕሬሽን እስከምትዘጋጅ ድረስ እኛ ሌሎች ነገሮች እናወራለን ዶክተር መልካም እንግዲህ የትኞቹ ድሜዎች ላይ ከሰታል ብዙ ጊዜ ልጆች ላይ ነው የሚገጥመኝ ልጅም በተደጋጋሚ ቶንሲል ያስቸግራልና የትኞቹ ድሜዎች ላይ ነው የሚከሰተው የሚለውን እናንሳና ሌሎችን እንቀጥላለን ያው ብዙ ጊዜ ያው ቶንሲል የቶንሲል ህመም ብዙ ጊዜ የሚከሰተው ልጆች ላይ ነው በተለይ ከሁለት አመት ተኩል እስከ 6 አመት ያሉ ልጆች በተለይ ብዙ ጊዜ ይቸገራሉ የቶንሲል ህመም በጣም በተደጋጋሚ ያስቸግራቸዋል ከዛ በኋላ አንዳንድ ጊዜ የተወሰኑት እነዚህ ልጆች የተወሰኑት ያደጉ በሚሄዱበት ጊዜ ህመሙ የሚቀንስ በተወሰነ መልኩ የሚቀንስበት ሂደት አለ ነገር ግን በማንኛውም እድሜ ሊታይ ይችላል ይሄ የቶንሲል ህመም አዋቂዎች ላይም ሊከሰት ይችላል
በመካከለኛ እድሜ ያሉ ሰዎች አንዳንድ ጊዜ ደግሞ አልፎ አልፎ ኢቭን እድሜያቸው ከፍ ያሉ ሰዎች ላይ የቶንሲሉ ህመም ሊከሰት ይችላል። አዎ አይነቶች አሉ። ስንት አይነት የቶንሲል ህመም አለ? አንደኛው ኢንፌክሽን ነው። ብዙ ጊዜ የቶንሲል ኢንፌክሽን ብቻ የሚያስቸግራቸው ሰዎች አሉ፣ ተደጋጋሚ ህመም የሚሰማቸው። ሌሎች ደግሞ ብዙ ጊዜ ህመሙ ሳይኖራቸው ብዙ ጊዜ አተነፋፈስ ላይ የሚቸገሩ፣ በተለይ በመኝታ ሰዓት በጣም ማንኮራፋት፣ ትንፋሽ መቆራረጥ እንደዚህ የሚታይባቸው ሰዎች አሉ። ሶ ብዙ ጊዜ ኢንፌክሽን አለ። ሌላው ደግሞ እነዚህ የመታፈን አይነት ነገሮች የሚታዩባቸው አሉ። ሶ ኢንፌክሽኑን ደግሞ በመናይበት ጊዜ ብዙ ጊዜ በባክቴሪያ የሚመጣ ኢንፌክሽን አለ፣ በቫይረስ የሚመጡ ኢንፌክሽኖች አሉ። ሌሎች ደግሞ አልፎ አልፎ ቢሆንም በፈንገስ እና በሌሎች ጀርሞች አማካኝነት የሚመጣ የቶንሲል ኢንፌክሽን አለ። ደረጃዎቹስ ምን ያህል ናቸው? አሁን መዋጥ ከመቸገር ጀምሮ ልጆቻችን ምግብ ስንመገብ መዋጥ ይቸገራሉ፣ ትኩሳት ይኖራል፣ ከዛ በኋላ አልፎ አልፎ በባህላዊ መንገድ ስናደርግም እንደመመለስ የሚል ነገር ሆኖ ደግሞ ድጋሜ መከሰት ነገር አለውና ምናልባት ደረጃዎች አሉት ወይ? አዎ፣ ብዙ ጊዜ ከደረጃው ከቀላል ኢንፌክሽን ሊሆን ይችላል። ቀላል የቫይረስ የጉንፋን ኢንፌክሽን እንደምንለው እሱም አብሮ ተያያዥ የሆነ የቶንሲል መቆጣት ሊያመጣ ይችላል። ከሱ ደግሞ በጣም አልፎ ሲሄድ ቦታው ላይ መግል እስከሚያዝ ሊደርስ ይችላል። በቶንሲል ዙሪያ መግል ሊይዝ ይችላል። ያ መግሉ ኢቭን አልፎ ወደ አንገታችን አካባቢ ከአንገት በስተጀርባ በኩል መግሎችን ሊይዝ ይችላል። ከሳይዙ አንጻር ወይንም ከመጠኑ አንጻር ደግሞ በሚናይበት ጊዜ ብዙ ጊዜ ደረጃ 1፣ ደረጃ 2፣ ደረጃ 3 ተብሎ ይከፈላል። ብዙ ጊዜ የቶንሲሉን ያደገበትን ሳይዝ ከአፋችን ወይንም ከዚህ ከዛ አካባቢ ከሱ አንጻር ይከፈላል። ከደረጃ 1፣ ደረጃ 2 እስከ ደረጃ 4 ድረስ ተብሎ ይከፈላል። ሶ ብዙ ጊዜ ቶንሲል ከቀላል ኢንፌክሽን አብሮ ተያያዥ የሚመጡ ችግሮች ወይንም ኮምፕሊኬሽን የምንላቸው ደረጃዎች ሁሉ ሊደርስ ይችላል። አንዳንድ ጊዜ በተለይ ይሄ መግል ይዞ መግል ወደ አንገትና በቶንሲል ዙሪያ በሚሰራጭበት ጊዜ ይሄ ህመም በጊዜው ካልታከመ ኢቭን አንዳንድ ጊዜ እስከ ሞት ደረጃ ድረስ ሊያደርስ የሚችል ችግር ነው። ለቀዶ ጥገና ከመደረሱ በፊት በቤት ውስጥ ከዛ በህክምና ተቋማት አልፎ ደግሞ ወደ ቀዶ ጥገና የሚካሄድባቸውን ሂደቶች እናንሳ። መጀመሪያ የምናደርገው እንደ ኢንፌክሽኑ ከሆነ ያለበት ብዙ ጊዜ ቀላል የኢንፌክሽን መድኃኒቶችን እንሰጣለን። አንቲባዮቲክ የምንላቸውን፣ ጎሮሯቸውን ተደጋግሞ እንዲታጠቡ ወይንም ልጆች ላይ ደግሞ አፍንጫ መታፈን ስለሚኖር በጨውና በውሃ ተደርጎ አፍንጫቸውን መታጠብ፣ ጎሮሮ አካባቢ ደግሞ ያ ህመሙም እንዲቀንስ ኢንፌክሽኑም እዛ አካባቢ ያለው እንዲቀንስ ብዙ ጊዜ እኛ የምንመክረው ምንድን ነው? ጨውና ውሃ ተደርጎ ለብ ባለ ውሃ አፋቸው ላይ አድርገው ያንን እየተመጠመጡት ደጋግሞ መታጠብ። ይሄ ብዙ ጊዜ አንደኛ እዛ ጋር ያለውን ኢንፌክሽን እንዲቀንስ ያደርገዋል፣ ህመሙ እንዲቀንስ ያደርገዋል። አልፎ አልፎ ደግሞ ከራሱ ከኢንፌክሽኑ ጋር ተያይዞ የሚመጣ የአፍሽታ እንደዚህ ነገሮች እነዛም እንዲቀንሱ ይረዳል ማለት ነው። እና ብዙ ጊዜ በባህል በተለምዶ የሚደረጉ ህክምናዎች አሉ። ግግ ማስቧጠጥ የሚባል፣ እንጥልን በባህላዊ መልኩ ማስቆረጥ፣ እነዚህ የተለመዱ አብዛኛው ኢትዮጵያውያን አካባቢ የተለመደ እንትን ነው፣ ህክምና ነው በባህላዊ መልኩ ማለት ነው። ነገር ግን እነዚህ ብዙ ጊዜ ከጥቅማቸው ጉዳታቸው ነው የሚያመዝነው። ብዙ ጊዜ በተለይ አሁን ግግ ማስቧጠጥ በሚደረግበት ጊዜ ከፍተኛ የደም መፍሰስ ሊኖር ይችላል። እንጥል በሚቆረጥበትም ጊዜ እንደዛው ከፍተኛ የደም መፍሰስ፣ አንዳንድ ጊዜ የሚያጋጥሙን የሞት አደጋዎች አይተናል። ብዙ እንደዚህ በተለይ ህፃናት ላይ እንደዚህ በሚቆረጥበት ጊዜ በጣም ብዙ ደም መፍሰስ፣ ከዛም ቀጥሎ ደግሞ እስከ ሞት ድረስ የማድረስ ደረጃ ሊኖረው ይችላል። ከዛ ንጽህናውን የጠበቀ አይደለም። ከዛም ደግሞ ተያያዥነት ደግሞ ብዙ ጊዜ የሚጠቀሙት እቃዎች ንጽህና የሚጠቀሙ በንጽህና የተጠበቁ ስላልሆኑ ለኢንፌክሽን ያጋልጣሉ። በተለይ ደግሞ በጣም የተለመደው እንጥል ማስቆረጥ ከቶንሲል ኢንፌክሽን ጋር ብዙ ጊዜ ግንኙነት ያለው ነገርም አይደለም። ፕላስ ኢቭን ከተቆረጡም በኋላ ያ ቶንሲል ኢንፌክሽኑ ላይ የሚያመጣው ለውጥ የለም። ሶ ስቲል ያንን በባህላዊ መልኩ እንጥል ቢቆረጥም ስቲል ቶንሲል ኢንፌክሽን ስለሚቀጥል
በኋላ ላይ እንደገና ኦፕሬሽን መሰራታቸው አይቀርም ብዙዎቹ ልጆቹ። አሃ ስለዚህ ቶንሲል ያመማቸው ሰዎች እንጥላቸው ሳይሆን የሚቆረጠው ዙሪያው ላይ ዳርና ዳር ቀደም ስክሪኑ ላይ እንዳየነው እሱ ነው የሚወጣው። ስለዚህ በሱ መንገድ በባህላዊ መንገድ ስለማይወገድ ህመሙ ተመልሶ ይመጣል። ህመሙ መቀጠሉ አይቀርም ምክንያቱም ቶንሲሉ ያለው ብዙ ጊዜ በቀኝና በስተግራ በኩል በአፋችን የኋለኛው ክፍል ላይ ነው የሚገኘው። እንጥል ግን መሃል ላይ ያለችው ፓርት ናት። እሷ በአብዛኛው ጡንቻና የላይኛው የአፋችን ሽፋን ያዘው ውስጥ ላይ ብዙ ጊዜ ኢንፌክሽናቲዝም ነገር ግን ቶንሲሉ በሚታመምበት ጊዜ አብሮ አካባቢውም ስለሚቆጣ ብዙ ጊዜ እሷ ቀልታ ትታያለች። ግን ዋና የቶንሲሉ የኢንፌክሽኑ መነሻ በስተቀኝና በስተግራ በኩል ያሉት ቶንሲሎቹ ናቸው። ስለዚህ ያንን መቁረጡ ብዙ ጊዜ ህመሙ ላይ የሚያመጣው ለውጥ የለም። እንግዲህ የቶንሲል በህክምና መንገድ ደግሞ እንዲወገድ ሲደረግ ተጓዳኝ ችግር አያመጣም ወይ? ተክላው ብዙ ጊዜ ያው ቶንሲልና ሌሎችም ሊምፎይድ ቲሹ ምንላቸዋሉ የላኛው የመተንፈሻ ክፍል አካባቢ ያሉ እነዚህ በተወሰነ መልኩ በሽታ የመከላከል ከውጭ የሚመጣውን ጀርሞች ባክቴሪያዎች ራሳቸው ትራፕ ይይዙና በሽታ የመከላከል የተወሰነ አቅም አላቸው። ይህ አይነት ስራቸው ግን ብዙ ጊዜ እስከ 3 አመት ድረስ ባሉ ልጆች ላይ ነው የሚታየውና ከ3 አመት በኋላ ያሉ ልጆች ኦፕሬሽኑ ቢሰራላቸው የተለየ የኢንፌክሽን ሪስክ የላቸው ጥናቶች የሚያሳዩት ቶንሲል የተሰራላቸው ልጆችና የቶንሲል ሰርጀሪ የተሰራላቸው ልጆችና ያልተሰራላቸው ልጆች በመናመዛዘንበት ጊዜ የተለየ ሪስክ አይኖራቸውም። መልካም በጣም አመሰግናለሁ ዶክተር ሳይድ። ያለንበት ደረጃ ኦልሞስት ለቀዶ ጥገና ዝግጅታችንን ኦልሞስት ወደ ማጠናቀቅ ገብተናል። ፔሽንቷ አሁን ማደንዘዣ ኦልሞስት ሰጥተው ጨርሰዋል። ዶክተር ሳምራይት ትባላለች የማደንዘዣ ባለሙያ ናት። የአቶ ተስፋዬ ከጎን እሱም እንደዚህ የማደንዘዣ ባለሙያ ነው። ሲስተር ቀመሪያ ስክራብ ነርሴ ናት። መሐመድ አሲስታንቴ ነው። ማንኛውም ልጆችን በወጣትም በእድሜያቸው ከገፋም በኋላ እንቀዶ ጥገና ማድረግ ይችላሉ። ያው ብዙ ጊዜ እድሜያቸው እስከ 3 አመት በታች የሆኑትን በአብዛኛው አንሰራም። ከዛ በላይ ያሉት እድሜዎች ብዙ የእድሜ ገደብ የለው። ተያያዥ ችግሮች ካሉ የልብ ችግር ካለ የስኳር የደም ግፊት እነዚህ ካሉ እነዛን ካስተካከልን በኋላ ወደ ቀዶ ጥገና እንሄዳለን። እንደዚህ አይነት ችግር ያለባቸውን ሰዎች ማለት ነው። ያው ዶክተር ቶንሲሉን ከኖርማል ቲሹ ይሁን በመናነቃንቅበት ጊዜ አንደኛ ያው አናቶሚ ቢታወቃል ያለበት ቦታ፣ ሁለተኛ ደግሞ ይሄን በመናነቃንቃት ጊዜ የተለየ የራሱ ቴክስቸር አለው። ኖርማሊ የቶንሲሉ ያለበት ቦታና የቶንሲሉ የታችኛው ክፍል የሚለይ ፖቴንሻል ስፔስ አለ፣ ፋሻ እንለዋለን። ብዙ ጊዜ እሱን ፋሻ ተከትለን ነው እሱን ሽፋን ተከትለን ነው ብዙ ጊዜ ኦፕሬሽኑ የምንሰራው። ኦፕሬሽኑ አሁን ይሄ ከባድ አይደለም። ኦልሞስት የአንዱን ሳይድ ጨርሰናል ማለት ነው። እቺ አሁን የአንዱ ሳይድ ቶንሲል ነው። የአንዱ ሳይድ ቶንሲል ነው ይሄ። አዎ። አሁን ደግሞ ወደሚቀጥለው ሳይድ እንሄዳለን ማለት ነው። ይሄ ማንቀሳቀሰው ቦታ
ቶንሲሉ ያለበት ቦታ ነው ማለት ነው የሚታያችሁ ማለት ነው ኦሬዲ ፎርም ያደረገ ነው ማለት ነው ስንጫ ነው ነው ከውስጥ እየወጣ ያለው ማለት ነው ስለዚህ እዚህ ሳይደርስ በፊት ነው ቶሎ ብዙ ጊዜ ያው ቀደም ብሎ ቢሰራ ብዙ ሳትቸገር መስራት ይችላል ብዙ የመድማት ነገር አልነበራት ይሄ ቶንሲሉ የወጣበት ቦታ ነው ይሄ የግራማ ይሄ በግራ በኩል ያለው ነው እንደምታዩት ከስሩ ጡንቻዎች ናቸው ያሉት በጎን በኩል ያሉት ጡንቻዎች አሉ ከስር ምንም እንደምታዩት ምንም አይነት የቀራ የቶንሲል እንትን የለም ኮተሪ ነው የተጠቀምነው ይሄ የተለየ ከለር የምታዩት ኮተሪ ኤሌክትሪክ ኮተሪ እየጠበሰ የሚያወጣው ማለት ነው እንዳይደማ ማለት ነው እነዚህ በባህል የሚደረጉት ነገሮች ብዙ ጊዜ ኢንፌክሽን ሌላ ተጨማሪ ኢንፌክሽን የማስከተል ህመሙንም ብዙ ለውጥ ላያመጡበት ይችላሉ እና በብዛት ኢንፌክሽን እና አንዳንድ ጊዜ ኢቭን መድማት እንደዚህ ሊያስከስቱ ይችላሉ እና በአብዛኛው ቤት ውስጥ የምናረጋቸው ጠቃሚ የምንላቸው በተለይ ቶንሲል የመሰለ ኢንፌክሽን በሚከሰትበት ጊዜ በቂ ፈሳሽ መውሰድ ከሌላ ጊዜ ከምንወስደው በላይ ፈሳሽ መውሰድ ቀደም እንዳልነው በጨውና በውሃ ጎሮሮን መግሞጥመት ተደጋግሞ ያ ቦታው ኢንፌክሽኑ ወይንም ህመሙ ቶሎ እንዲያገግም ይረዳዋል እነዚህ ምንወስዳቸው እነዚህ እርምጃዎች ጥሩ ያን ለመከላከል ወይንም ህመሙን ቶሎ እንዲል ይረዳናል ማለት ነው። በጣም እናመሰግናለን ዶክተር ሳይድ። በዛሬው ስለ ጤናው ሰዓታችን እንግዲህ የቶንሲል ህመም ምንድነው? መነሻ ምክንያቶቹ ምንድናቸው? አለፍ ሲል ደግሞ ቀዶ ጥገናው ምን ይመስላል ብለን በስለ ጤናው ሰዓታችን ወደ እናንተ አደረስን። ሳምንት ሌላ ጤናችን የሚመለከት ሐሳብ ይዘን እንመጣለን። እሁድን በኢቢኤስ ይቀጥላል። መልካም የጤና ሳምንት። ሰላም አለ ጎስ አይ ዘ ፈርቲ እሺ ቲንክ